የረገጣ ዘመን አው እንዴት አላችሁ? ፒስ ነው። በቅንፍ ውስጥ አንድ ድሮ ፌዛለች። ሴቶቹ ማታ ሲለያዩ አንደኛዋ ጧትን ሰዓት ነው በተስካን የምንገናኘው በይ ስትላት ሌላኛዋ እንግዲህ ባሎቻችን እንዴት እንዳሳደሩን አይተናዋ አለቻሉ። እንደውኮ የድሮ ሰው ነገር ሁሉ ያምረለታል። እኛነን እንጂ እንደው ለዛችን ሁሉ የቸከ እኔ የምለው እንደው እንዲህ አይነቱን የዘመን ጠማማ ምን ትሉታላችሁ? በቃ እኮ እንዴት ነው ግራ ግብት እኮ ነው የሚያደርገው። ብቻ ግን ምን ዋጋ አለው? እንዲሁ ሲገርማች ይኖር ሲለን ነው እንጂ የፈጠረ። ስሙኝማ መቼም ውሸት ሲለመድ እኮ ክፉ ነው። በቃ ሆቢ እኮ ነው የሚሆነው። በጣም የሚያስቀይ ነገር አለላችሁ። ባህርና ሐይቅ ዳርቻ ሊደርስ ቀርቶ በቀበና በኩል እንኳን አልፎ የማያውቅ ሁሉ በሆነ አጋጣሚ በትርፍ ጊዜ ምን ትሰራለ ሲሉት ሆቢዬ ኦው ሆቢዬ ውሃ ዋና ነው ይላል። በቃ ሲ በእናታችሁ ሳቁ እንደ ሳቀን እንቁጠረው። እስኪ አንድ ቀን ማለዳ ግንፍሌ ብቅ ብዬ ስንት ሰው የዋናው ሆቢ እንዳለው አያለሁ። እናላችሁ ይሄ ውሸት የለመደበት ሁሉ ነገሩ ውሸት ነው። አገር አገር የሚያካክለውን ውሸት አናት ባናት ሲከምረው ያዝ እንኳን እንደው ትንሽ እንደው እንኳን ቅር አይለውም። የጥንት አራዶች ውሸት ሲበዛባቸው አቦ ረገጥክ ይላሉ። ወይም ደግሞ ውሸቱ አልቆም ሲላቸው ወራጅ አለ እዚህ ላይ ይሉ ነበር። ዘንድሮ ወራጅ አለ ሳይሉት አካልቡ የሚያወርድ የወያላ ማዕት አፍስሶብን በቃ እንደው እስኪ ይሄ ውሸት የለመደበትን ሁሉ ምህረቱን ያውርድለት እንጂ እኛስ አልቻልንም። ስሙኝማ አስቸጋሪው ምን መሰላችሁ? የግዳጅ ውሸት መቼም ለይሉንታ እኛን አበሾችን የሚያከለን እኮ የለም። በቃ እንደው አለ አይደል ሌላውን ላለማስቀየም የሆዴን በሆዴ ብለን ፍጥጥ ብለን ውሸታችንን እንተረትረዋለን። መቼም ይሄ አርብ የሚሉት ቀን የጨዋታ ቀንም አይደል እንግዲህ ለኛ እስቲ እንጨዋወት እንበል። ለምሳሌ አንዱ ጓደኛው በቃ የወደፊት ባለቤቴ ምናምን የሚላት ትኖራለች። በቃ ለሱ ኬሊዮፓትራ፣ ዴዝዴሞና፣ ጁልየት፣ ፊያሜታ ሌላ ማን አለ የሁሉም ቅልቅል ነች። እና በቃ ጉራውን በስሙኒ ስድስት የነዛብዎታል። ስማ እኔ እኮ እንደ ሌላው እንዲህ ከውድድር ዲስኳሊፋይድ የሆነችውን አልሰበስበም። ገባ በታያት እኮ አቦ ፓሽ ክሬዚ ነው የምትሆነው። እንዴት አይነት እግዜር እጁን ታጥቆ የሠራት መሰለችህ ይላል። ቆይ ግን እዚህ ላይ እኔ የምለው እግዜር እጁን ሲታጠብ ውሃ ያቀበላል እንዲህ እንደ የሆነት በዛ ሆነስ ታዲያ እኛን የፈጠረን ጊዜ እጁን አልታጠበም ማለት ነው እንዴ? ኧረ ይደብራል። ኧረ መቼም እኮ እንደወደደ ሰው አሪፍ ልብ ወለድ ጸሐፊ አይኖርም። የምር መቼም እንደው አንናገር ሆኖብን ነው እንጂ ብሪቲሽ ካውንስልን የሚሞላ እኮ ታሪክ አለ። እና እርስዎ የጓደኛውን ጉዳይ ያለሁ ብለው ታዲያ ለምን አታሳየኝም ይሉታል። ለነገሩ ትንሽ የምትሆን ቅናት ቅናትም ባይሆን ቅ የሚሏት አይነት አጠፋም። በሆዶ ስንቱን ያወርዱበታል። አሁን ይሄ የስፒል ጫፍ የሚያክል ሰውዬ ቆንጆ ሊያገኝ ነው ይሄ ጦጣ ይላሉ በሆዶ ለራሱ። ከባቄላ ቁማዳ ያመለጠ ጥሬ የሚያክል ደግሞ። ታዲያ አንድ ቀን የሆነ ቀን በቃ ጓደኛው ከሆነች ሴት ጋር ያስተዋውቀውታል። በቃ አለ አይደል ዝም ብሎ ነገር። በነገራችን ላይ አንዳንዴ ተዋወቀው ወይም ተዋወቂው ሲባል እምቢ ማለት ቢቻል ጥሩ ነው። አቡ አልቅን እኮ ማታ በቴሌቪዥን የሆነ ጽዳት ዘመቻ ላይ ባሬላ ሲገፋ የታየ ሁሉ ተዋውቀው ሲባል በቃ እንዴ ቀላል ይሄ? ያረ ይደብራል እንዴ። እኔ የምለው አንዳንድ በሆነ ነገር ሰው ያውቀናል የሚሉ ሰዎች እንዴት ነው የሚሆኑት? የሆነ ካሳንችስ ቡና ቤት ውስጥ አንዱ ጠጭ ላይ እንዴት እኔን አታውቀኝም ሲል የደነፋ ዘፋኝ ያገኘውን መልስ ታውቃላችሁ? ምንድን አንተ ኳስ ተጫዋች ነው ወይስ? በነገራችን ላይ ይኸው እሁድ ብሔራዊ ቲያትር ቶታል፣ ያ ሁሉ መኪና መጥቶ ተሰልፎ በጎን መታ ያስቀድኸው አንተ ዝነኛው ሰው ታይተሃል፣ ነብራዬ በል እና በቃ ይቺ የተዋወቅኳት ሴት እንደሄደች ጓደኛው እንደ ማይክ ታይሰን ደረቱን ነፍቶ እንደ ቢል ኮዝቢ እየሳቀ እንደ ሪኪ ማርቲን እየተውረገረገ ታዲያቦ ታ አያት አይደል ቀሽት ኮናት ምናምን ይልዎታል። ደንገጥ ይላሉ። ያን ይህ ሰውዬ ሳይነጋ እንደው የጎጃም በረንዳን አረቄ ጨልጦ ነው የመጣው ወይስ ይላሉ በሆዶ። ማንን ይሉታል። በቃ ብሽቅሮ እኮ የሚለው እንዴ ያቻልኩ እኮ ናት ቀሽቷ፣ እንዲህ አሁን ያስተዋውኩ እኮ ናት። የዲማው ጊዮርጊስ ክዋሉ በቃ
ጉድ ያሰኘችው ውብ ይችላልች እንዴ? ቀናቱ ሁሉ ያቺ ቀ ያልናት ለቀቀችው። ግን ምን አይነት መልስ ነው የሚሰጡት? አበሽነት ወታስጨንቀውታለች። አጉል ሀቀኛ ሆናለሁ ብለህ ወዳጅ እንዳታጣ ትልውታለች። ዘንድሮ ሀቅ ያለው የድራፍት ሂሳብ ላይ ብቻ ነው። እነሱም ትንሽ አይተው እኛም ማሳለፈን አንሰጥም። በቃ እርሶም ያን ይረግጡለታል አሳምረው። አንተ ይሉታል ጉደኛ አይደለች እንዴ ባክ? እድለኛ ነህ እኮ። ለመሆኑ እንዴት ነው የሚሳካል? ምን አለፈው በደስታ ይፈነከነካል። እኔ አንተ ወንድም እኔ ነኝ የምትልኩ አጣቀተኝም። ገርማል እኮ። አንዲት በጋዜጠኛ ላይ የተባለተች ነገር ተዛለችኝ እዚህ ጋር። መቼም ለኛ የማይበረታ የለም። ነገር ይዋን ሰምታችኋት ከሆነ በቃ ቢስ እንዳላችሁ ይቁጠሩትና ልድገምላችሁ። ጋዜጠኛው ድምጽ ማጉያውን ወደ ተጠያቂው ያስጠጋ። ወንድም የስምህ ማልበል ይለዋል። ሰውየውም በሆዱ እነኝህን ቱልቱላ ጋዜጠኞች አገኘኋቸው ብሎ ነው መሰለኝ። የወንድምህን ስም ራስህ ወቅ እንጂ እኔ የታውቅልሃለሁ አለዋሉ። እና በቃ ጓደኛውን ላለማስቀየም ግጥም አድርገው ይረግጣሉ። በቃ ሙገሳውን ያዥጎደጉዱታል። እንደውም የአማርኛው ቃል ስለማይበቃው ፋሺስ ፕሪቲሺስ ፋንታስቲካው ምናምን እያሉ የሚያውቁትንም የማያውቁትንም ቋንቋ ይደበላልቁታል። ስሙኝማ እዚህ እኛ እንጽፋለን የምንል ሰዎች አካባቢ ስንት አበሳለ መሰላችሁ? መቼም ለሰው ያሳዩት ነገር ሸጋ ነው። ታዲያኛም አልፎ አልፎ እንደው ጽሑፍ የለኝ ይውልኝ እንተያይ መባባላችን አልቀረም። እና ታዲያ የሆነ ሰው ጽሑፍ ይዞ ይመጣና እስቲ ይችን አይታርግልኝ ይልዎታል። የምር በጣም ጭንቅ ነው እንዴ? አማረቢ ብለው የአንጀትዎን ጽሑፍ የሚጎድሉት ነገሮች አሉት ካሉ ወዳጅ አጡ ማለት ነው። አይገርምም? እና እንደው በቃ ፊት ለፊት ወገቡን ይዞ ኬሬዳሽ እያለ ባይሸልልቦ ለሌሎች ስምሆን በቃል አይደል? ኩትፎና ጎረድ ጎረድ እንደ ተፈጨ ሽሮ እህል ብን ያደርግዎታል። የእኛ ጸሐፊ ይልዎታል። እሱ ድሮም ቢሆን ብይ እንኳን ስንጫወት ሰው ሲበላ ደስ አይለውም ነበር። መታወቂያ ፓስፖርት ያለው ምቀኛ ነው። እስቲ ሰው ደግ በሠራ ይሄ ሁሉ በቃ ጭፍጨፋ ነው። ከዛማ እስቲ ተውኝ፣ ይሄ አጭበርባሪ አላውቀውም። እና ነው ደግሞ እሱ እንኳን መጻፍ ቢችል ጥሩ፣ ከየመጽሐፉ እየገለበጠ አይደለም እንዴ ስሙን እየለጠፈ የሚያወጣው ይባላሉ። እና ልጄ ዘንድሮ የጥበብ ሁሉ መጀመሪያ መርገጥ ስለሆነ እርስዎም ጥሩ አድርገው መራገጥ ነው እንዴ። በጣም ግሩም፣ በጣም ዴ ቋንቋው፣ ልብ ሰቀላው፣ ታሪኩ፣ ጭብጡ፣ አወራረዱ አንተ አይደለም በዓሉ ግርማና ሐዲስ ዓለማየሁን ዶስቶቭስኪን ትተካለህ። አይገርምም? ስታይል እኮ ቁርጥ የነሱን ነው፣ እንደውም ባይበልጥ ነው። በቃ እንዲህ ካሉ የሐምሌና የነሐሴ የድራፍት ሂሳብ ተዘጋ በሉት። ብቻ ምን አለፋችሁ ዘንድሮ ውሸታምነት ሳይኖርብን ለአብሮ መኖር በዓለም ዙሪያ ብለን ይኸው ቋጥኝ ቋጥኝ የሚያካክል ውሸት እንነዳለን ፈርዶብን። አንተ እንትና እንዴ እንዴት ነው የምዘፍነው? በእናትህ መዝፈን ለካ እንዴት ትችላለህ? ማይክል ጃክሰን እንኳን ወገብህ አይደርስም። እንዲህ እያለን እስኪ እንሸራደድ። ለማንኛውም